ሰላም ሰላም ቤተሰቦቼ ዛሬ ደግሞ አብረን ምናየው ፎቶ ኤዲቲንግ በስልካችን እንዴት አርገን ምርጥ የሆኑ ፎቶዎችን እንዴት መስራት እንደምንችል ነው። ላይክ ሼር ሰብስክራይብ በማድረግ ተባበሩን። ሌትስ ጎ ቤተሰቦች በመጀመሪያ ወደ ፕሌይ ስቶር እንገባና እዚህ ጋር ሰርች በተኑ ላይ ላሂት ሩም እንላለን። ሰርች እናረጋለን። ይሄው ማጅ ሁለተኛ ላይ የሚመጣልን Lightroom ብሎ የሚመጣልኝ ፎቶ Lightroom ፎቶ and video editor ኤምሎን አውርዳለን። ካወረድን በኋላ ነው አውርዶ ይችላልው ችግር የለውም። ካወረድን በኋላ ወደ አፕሊኬሽን እንገባለን። ከገባን በኋላ እዚጋ የምናየው ፕላስ ምልክቷን ነጋትና የምንገባውን ፎቶ እንመርጣለን። በመቀጠል all photos በሚለው ውስጥ አስገባልናል ፎቶአችን። እዛ ውስጥ በመግባት ሶስት ፎቶ ገብቶልናል። Thank you.